ጤና ይስጥልን የተከበራችሁና የተወደዳችሁ ውድ ተመልካቾቻችን እንደምን ሰነበታችሁ? ይህ የህይወት ገጾች ፕሮግራማችን ነው። ፕሮግራማችን ዘወትር ቅዳሜ ከረፋዱ ከአራት ሰዓት ጀምሮ እና እንዲሁም በድጋሜ ሐሙስ ከቀኑ ከ11 ሰዓት እስከ 12 ሰዓት ወደ እናንተ የሚደርስ ፕሮግራም ነው። ዛሬ ደግሞ ይዘላችሁ የቀረብነው መወያያ ጉዳያችን ያለመደማመጥ ችግሮችና መፍትሄዎችን በተመለከተ ይሆናል ወደ እናንተ የምናደርሰው። አብራናችሁ ቆይታ የምናደርገው እኔ የሩሲ ሳይና ሙሉ አዳም ታምሩ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ሙሉ እንዴት ነህ? ደህና ነኝ፣ እግዚአብሔር ይመስገን። እንደምን አለሽ የሩስ? ደህና፣ እግዚአብሔር ይመስገን አለ። እኔም ደህና ነኝ። በጣም ጥሩ። ዛሬ እንግዲህ ልናነሳ የወደድነው ርዕሳችን ያለመደማመጥ ችግሮችና መፍትሄዎችን በተመለከተ ነው። ሰፋ ያለ ውይይት ለማድረግ የተዘጋጀ ነው። አለመደማመጥ ምንድነው የሚለውን ከማየታችን በፊት መደማመጥ ምንድነው፣ ያለመደማመጥስ ምንድነው የሚለውን መንስኤዎቹን፣ ችግሮቹን፣ ጉዳቱን እያነሳን ቆይታ እናደርጋለን ማለት ነው። አዎ፣ የተመልካቾቻችን ከኛ ጋር ቆይታ ሲያደርጉ ሐሳቦቻችን አለመደማመጥ ላይ የሚያተኩሩ ነው የሚሆነው። አለመደማመጥ ምንድነው? ከዚህ በተጨማሪ ባለመደማመጥ ውስጥ የሚከሰቱ ነገሮች ምንድናቸው? መገለጫዎች ውስጥ ማሳያዎች ውስጥ አለመደማመጥ አለ ስንል ምን ምን ማለታችን ነው? ምን ነገሮችን አካተን ነው ምን ላይ የሚሉትን ዝርዝር ሐሳቦችን ነው ከኛ ጋር ቆይታ ሲያደርጉ የሚያገኙት። ነው እንጋብዛቸዋለን ማለት ነው። በጣም ጥሩ። ውድ ተመልካቾቻችን ዛሬ እንግዲህ ያለመደማመጥ ችግሮችና መፍትሄዎችን በተመለከተ ነው ከእናንተ ጋር ቆይታ የምናደርገው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ዛሬ ያለመደማመጥ ችግሮችና መፍትሄዎችን በተመለከተ ነው ቆይታ የምናደርገው። አሁንም በድጋሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ሙሌ፣ እንግዲህ ያለመደማመጥ ችግሮችና መፍትሄዎችን በተመለከተ ነው ቆይታ የምናደርገውና መጀመሪያ ያለመደማመጥ ችግሮች ምንድን ናቸው የሚለውን ከማየታችን በፊት መደማመጥስ ምን ማለት ነው የሚለውን እስኪ እንየ መጀመሪያ ሰፋ አድርገን። በጣም ጥሩ። መደማመጥ ትልቅ ርዕሰ ጉዳይም ነው። በተለይም መደማመጥ ብለን ስንጠራ በአይምሯችን ውስጥ የጆሮ ስራ ነው ቶሎ ትዝ የሚለን የምናስታውሰው። ትልቅ ጥበብ እንደሆነ ይታወቃል። በጣም ውድ ጥበብ፣ ሰዎች ሊኖራቸው ከሚገባ እና ገንዘብ ሊያደርጓቸው ከሚገቡ ነገሮች መካከል አንዱ እንደ ጥበብ ሁሉ የሚቆጠረው እንደ ክህሎት ብቻ ሳይሆን እንደ ግል ብቃት የሚደነቀው መደማመጥ ተብሎ የሚጠራው ነው። መደማመጥ ተናጋሪን ሰው ያለውን ስሜት፣ ያለውን ፍላጎት፣ ያለውን መልካም ሐሳብ እንዲሁም የተለየ የሆነ እይታና መልእክት መልክ ወደ ራሳችን አይምሮ አስገብተን ትምህርትን ለመማር፣ ልምድን ለመጋራት፣ ሐሳብን ለመጋራት፣ ስሜትን ለመገንዘብ ብሎም ድርጊትን ሁሉ ሳይቀር በምን ሁኔታ መፈጸም እንደሚቻል በአግባቡ ለመረዳት የሚያስችል ክህሎት ነው። ይህ ክህሎት በሰዎች መካከል ያለውን መሰረታዊ ተግባቦት በማሳደግ በኩል ትልቅ ድርሻ ያለው ሲሆን፣ ማዳመጥ ብለን ስንጠራ ከሰዎች የምንሰማውን ንግግር፣ ከሰዎች የምናየውን ስሜት እንዲሁም ድርጊታዊ የሆነ መልእክት ብቻ ሳይሆን በቆይታችን መልእክቱን ምን ማለት እንደሆነ ተረድተና ተገንዝበን ምላሽ እስከ መስጠት የሚያደርሰውን ሂደት ሁሉ የሚያካትት ነው። በዚህም ይህ ሂደት ደግሞ ተግባቦትን በመሰረታዊነት እንድናዳብር ያስችለናል። ለምሳሌ በሰዎች መካከል ተግባቦት ይኖራል። ተግባቦት የመጀመሪያ ምዕራፉ የሚጀምረው ከመደማመጥ ነው። ተናጋሪ እንዳለ ሁሉ አድማጭ ከሌለ ችግር ነው። የአይን ስራው ማየት ነው። የአንደበት ስራው መናገር ነው። የጆሮ ስራው ደግሞ መስማት ነው። መስማት ግን ወደ ውስጥ መደማመጥን ላያመጣ ይችላል። ብዙ ጊዜ እንሰማለን። ያው ብዙ ድምጾች መካከል ብዙ ሰው የራሱን የሚሰማቸው ድምጾች ይኖራሉ። ነገር ግን መደማመጥ ብለን የምንጠራው ወደ አይምሯችን የትርጉም ስራ ማዕከል ወስደን የራሱን የሆነ መልእክት ተርጉሞ አብላልቶ ተንትኖ ምላሽ እስከ መስጠት የሚያደርሰውን ብቃት የሚይዝ ነው። አሁን ሰው ይሰማል፣ ግን ደግሞ ሰው አዳምጧል ለማለት ይከብዳል። የምናዳምጥበት ጥበብ ሌላ ነው፣ የምናዳምጥበት ክህሎት ሌላ እንደሆነ ይታወቃል። ይህም በመሆኑ ባጭሩ ማዳመጥ ብለን የምንጠራው እኛነታችን ከቅርብ ካለ ሰው፣ በዙሪያችን ካለው ሰው፣ ከተናጋሪው ሰው ጋር በአይምሮ፣ በስሜት፣ በሀሳብ፣ በልምድ የምናገናኝበት የምናቆራኝበት ትልቁ ክህሎት መደማመጥ ተብሎ ይጠራል።
በጣም ጥሩ ወለ እንግዲህ ምንድነው መደማመጥ ሰፋ አድርጋ ነው ያነሳህልንና መደማመጥ ማለት ያምሩና የስሜት ውህደት ነው ሊኖሩን ከሚገቡ የክህሎቶቻችንም አንዱና ዋነኛው እንደሆነ ነው የገለጽከልንና ያለ መደማመጥ ችግር ስንል ምን ማለታችን ነው ታዲያ ከዚህ ጋር ተያይዞ ያለ መደማመጥ ብለን ምን ተራው በሰዎች መካከል የሚካሄደው በተናጋሪና ባድማጭ መካከል ያለው የመረጃ የውቀት የልምድ የሐሳብ ፍሰቶችን በአጠቃላይ ሶስት ነገሮችን በውስጡ አንደኛው አይምሮው የሆነውን ወይም ኮግኒቲቭ ፕሮሰስ ተብሎ የሚጠራውን ሁለተኛው ስሜታዊ ተብሎ የሚጠራውን የስሜት በውስጣችን የሚንጸባረቁ ነገሮችን ወደ ውጭ የምናስተላልፍበት መንገድና ድርጅታዊ ወይም ቢሄቪራል ፕሮሰስ ተብሎ የሚጠራውን የሚይዝ ነው እነዚህ ነገሮች ከሰዎች ወስደን ወደ ራሳችን የህይወት መስተጋብር የሐሳብ የልምድ የውቀት መስተጋብር ላይ ለማዋል የሚያስችሉን ሂደቶች ባለመጠቀም በመካከል የሚፈጠሩ ችግሮችና ለሰዎቹ ትኩረት ባለመስጠት ለመረጃው ትኩረት ባለመስጠት በተጨማሪነት ደግሞ ለሚተላለፈው መልእክት በአጠቃላይ ምንም አይነት ዋጋ ባለመስጠት የተዛባና የተቆራረጠ መስተጋብር የሌለው ምላሽም የሌለው አይነት የመደማመጥ ሂደትና ችግር የመደማመጥ ችግር ብለን እንጠራዋለን አንድ ችግር ነው ሰው ለምሳሌ አንቺና እኔ አሁን እየተነጋገርን እንገኛለን አንቺ ምታነሽውን ሐሳብ እኔ ማዳመጥ ካልቻልኩኝ ምን ሆኗል በሁለታችን መካከል ተግባቦት የሌለበት ምላሽ የሌለበት ሐሳቡን የመጋራትና ያን ስሜትም በውስጣችን የሚመላለሱ ነገሮችን ተገናዝቦ ላለመሄድ የሚፈጠሩ ችግሮች አሉ ማለት ነው እነዛ ችግሮች የመደማመጥ ችግሮች ናቸው በዚህም የመደማመጥ ችግር ትልቁ በሰዎች መካከል የሚፈጠርን ጥንካሬ ያለው መስተጋብር እንዳይቀጥል የሚያደርግና ተግባቦትን ሁሉ ወደ አልተወደደ መልኩ ያልተወደደ መስተጋብር እንዲኖር ያልተወደደ ተግባቦት እንዲኖር መደማመጥ የሌለበት አንዱ ሌላኛውን አተናጋሪው መናገር ብቻ ሳሚው ደግሞ የሚሰማ መስሎ ግን በውስጡ ምንም አይነት መዛግብት የሌለው ሰሊዳው ላይ ጽፈት መረጃ የሌለበት አይነት ተግባቦት ካለ ያ የመደማመጥ ችግር ብለን እንጠራዋለን በጣም ጥሩ ስለዚህ የስሜትና ያምሮ ውህደት ያለ መደማመጥ ችግር አለ ስንል የስሜትና ያምሮ ውህደት አይኖርም ከሚነጋገሩ ሰዎች መካከል ማለት ነው ስለዚህ እንግዲህ ያለ መደማመጥ ችግር እንግዲህ እኔ ብቻ አድምጡኝ የሚሉ የተለያዩ ሰዎችም ይኖራሉ ስለዚህ እነዚህ በአያይዛስከና በጣም ጥሩ ያለ መደማመጥ ችግር አለ ብለን ስናነሳ መገለጫዎች አሉት ምን መገለጫው ነው አይደማመጥም ሰው ካልን በጓደኞች መካከል በቤተሰቦች መካከል በሥራ ባልደረቦች መካከል በመሪና በተመሪ መካከል በማህበራዊ መስተጋብር አውድ መካከል ባንድ የድርጊት አካሄድ መካከል የሚኖሩ ነገሮች ሁሉ መደማመጥን ይጠይቃሉ እነዚህ መደማመጥ ደግሞ ወደ ህይወት ወደ ድርጊት ወደ መልካም ነገር ያመራል ነገር ግን ይህ እንዳይሆን የሚያድርገው ያለ መደማመጥ ችግር በመካከል አለ ማለት መገለጫዎች አሉ ከነዚህ መካከል አንደኛው ለነገሩ ምንም አይነት ትኩረት አለመስጠት ነው ለሚወራው ሐሳብ ለሚተላለፈው መልእክት አንድ ተናጋሪ መልእክቴ ይደርሳል ብሎ ሐሳቢ ወደ ሰዎች ይደርሳል ብሎ የሚያወራቸው ነገሮች በአጠቃላይ ምንም አይነት ትኩረት አለመስጠት አንዱ ያለ መደማመጥ ችግር ነው ወይም መገለጫ ሆኖ የሚያገለግል ነው ሁለተኛው እኔን ብቻ ስሙኝ የሚል አይነት አሁን ከመናገር ማድመጥ እንዲቀድም ይነገራል በማየት ብዙ መረጃዎች ተላልፋሉ ነገር ግን በማየት የተሰበሰብናቸው መረጃዎች በመናገር ላድማጭ መናደርሳቸው ስለሆኑ በእያንዳንዱ ጊዜ ሰው መናገሩን ከመያበዛ ይልቅ ማድመጡን ቢያበዛ ይመከራል ለምን አይምሮ ውስጥ የተለያዩ የመረጃ ውቅረቶች አሉ በድምጽ ምን ወስዳቸው መረጃዎች አሉ በመስል ምን ወስዳቸው መረጃዎች አሉ በጽሑፍ ምን ወስዳቸው መረጃዎች አሉ በድምጽ የወሰድናቸው መረጃዎች ተተንትነው ተብላልተው በበጎ ነገር ተተርጉመው ለሰው መድረስ የሚችሉ ደግሞ ተናጋሪው እኔን ብቻ ስሙኝ ብሎ የሚያወራበት ሳይሆን ማድመጥን ሁሉ ገንዘብ ሲያደርግ ነው ማድመጥ እጅግ መሰረታዊ ነገር ነው ስለዚህ እኔን ብቻ ስሙኝ የሚል አይነት ከሆነ የመደማመጥ ችግር አለ ማለት ነው አሁን አንቺና እኔ ያወራን ባለንበት እኔን ብቻ አዳምጪኝ ብል በወሪያችን መካከል ምን ሆኗል ማለት የመደማመጥ ችግር ተፈጥሯል ማለት ነው ከዛ በተጨማሪ ይሄ አካላዊና ስሜታዊ መስተጋብሮች የተቆራረጡ መሆን ነው ከነዚህ መካከል በአካል አይን ለአይን የሚደረጉ መስተጋብሮች አሉ ሰው አይኑ ላይ ትልቅ ኃይል አለ ያ ኃይል ደግሞ ስሜትን የሚቀሰቅስ መተማመንን የሚያመጣ አሸናፊነት ልዕልናን በራስ መተማመን ሁሉ ከፍ እንዲል የሚያደርግ ነው ነገር ግን ዝም ብሎ አሁን በወሪያችን መካከል አንድ ሰው በሚያወራበት ጊዜ አንገቱን ደፍቶ
ድምጹን ብቻ ያሰማ ከሆነ ለመስተጋብር በጣም ያስቸግራል ያ እንዳይሆን የአይን መስተጋብሮች የሌሉት ሆኖ እናያለን ሌላኛው የአለመደማመጥ መገለጫ ብለን የምንጠራው አንደኛው ነገር ማቋረጥ ነው ሐሳቡ ንግግሩ እየቀረበ ባለበት ሁኔታ ዘሎ ገብቶ የሚተላለፈው መልእክት ማቋረጥ መቻል ነው አሁን አንድ ሰው ሲያወራ ከምን ወደ ምን ማውራት እንዳለበት ይታወቃል ለምሳሌ በቤተሰብ መካከል ወሬ ከማን እንደሚጀመር ይታወቃል ኢትዮጵያዊ ሴት ስነ ምግባራዊ ማንነታችን ሃይማኖታዊ የሆኑ አስተምሮች በአጠቃላይ የሚነግሩን ከትልቅ ሰው መናገር ከጀመረ ልጆች ማዳመጥ አለባቸው እናት ምትናገር ከሆነ ልጆች ያዳምጣሉ እንግዳ መጥቶ እንግዶቹ ተሰብስበው ይያለ ከማን ወደ ምን እንደሚተላለፍ ይታወቃል በመካከል ግን አሁን አባት እየተናገረ ልጅ ዘሎ ገብቶ በቃ የሆነ ወሬውን ቢያዛባው መልክቱን ቢያዛባው ይሄ የማቋረጥ ሁኔታ ምን ይፈጥራል አለመደማመጥን እንዲመጣ የማድረግ ሁኔታ አለው ከዚህ በተጨማሪ የምንናገረውን ይዘት የሚሰማ መስሎ ግን ያለ መስማት ነው ይሄ በፓሲቭ የሆነ ሊስኒንግ ያላችሁ ሰዎች መገለጫን ወይም ሲዩዶ ሊስኒንግ ተብሎ የሚጠራ ነው ሰውየው የሚያዳምጥ ይመስላል ግን አይደለም ከጉዳዩ ጋር አብሮ አይደለም እዚህ እየተነገረ ያለው ነገር ትቶ ሌላ ሐሳቡስ ሌላ መልክቱስ ሌላ ትርጉሙስ ገብቶ ልናገኘው እንችላል እና አዳመጥከኝ እንዴ ተብሎ ሲጠየቅ እንዴ አይነቱ ሰው ምንድነው ቢል አይ ሐሳብ የሆነ ነገር መጥቶብኝ ምናምን ይላል ይሄ የተለመደ ነው ከምኑ ጋር ያለ ማለት ከሚተላለፈው ይዘት ጋር አይደለም ማለት ነው ከሚተላለፈው ይዘት ጋር አይደለም ሌላኛው እንደ መገለጫ የሚታየው የዚህ አለመደማመጥ ችግር ለሰውየው የሆነ ንቀት ማሳየት በቃ የገለጸው አይደለም መልእክቱ ያን ያህል ነው ሚዛን አይደፋም ብሎ ማሰብ ነው በነገራችን ላይ በንግግር ሂደት ውስጥ ወይም በተግባቦት ሂደት ውስጥ ትልቁ ነገር ማተኮር ያለብን መልእክቱ ላይ ነው መልእክቱ ላይ እናተኩራለን ማለት ግን ለሰውየው ክብር እንሰጣለን ክብር የትኛውም ነገር ክብር አለባበሱን ወይ ደግሞ የቋንቋ ፍሰቱ ምናምን ላናይ እንችላለን መልእክቱ ግን ምንድነው ከዛ ሰው የሚገኘው ነገር ሰው በዚህ በንግግር መካከል ክብር ማንነቱ እንዳለ ሆኖ በሚተላለፈው በሚያስተላልፋቸው ነገሮች ላይ ግን ምን እናረጋለን ትኩረት መስጠት ስለዚህ ሰውየውና ሐሳቡን በቃ እንትና ቢናገር ሚጣፍጥ አይመስልም አይጥምም ብሎ ማሰብ ይሄ ሐሳባዊ ነው የሐሳባዊ ነገር ደግሞ ተግባቦትን በተለይ መስተጋብርን ከመስተጋብር ዘሎ ደግሞ የመደማመጥ ሂደትን እንዲቋረጥ የማድረግ ሁኔታ አለ በተጨማሪነት ለሰዎች የምንሰጣቸው የአመለካከት ሁኔታ ወደ ምላሻችን የተዛባ እንዲሆን ያደርጋል ለምሳሌ መደማመጥ በዋናነት ምላሽ ለመስጠት አይደለም እንትን ምንለው የምናዳምጠው አዳምጠን ምላሽ ለመስጠት ነው ብዙ ሰው የሚያተኩረው ምላሽ ለመስጠት ነው እንዲካለኝ እንዲለዋለሁ ይሄ የሚያስኬድ አይደለም እንዲካለኝ እንዲለዋለሁ ሳይሆን ሰዎቹ ያሉት ነገር በሐሳባቸው በልምዳቸው በእውቀታቸው በህይወት መስተጋብራቸው ያዳበሩት እያንዳንዱ ነገር ከነገሩን በኋላ አዳምጠን ከልቡናችን ከአይምሯችን ላይ ያረፈውን ነገር በደንብ አብላልተን አስኪደን ምን ማድረግ ይቻላል ምላሽ መስጠት ይቻላል ግን ገና እንትን ሳንል ሰዎች ሳይናገሩ እንዲቢናገሩ እንዲመለሳሉ ካልን ምን ሆነናል ማለት ነው ለማዳመጥ ዝግጁ አይደለንም ማለት ነው ይሄ ለማዳመጥ ዝግጁ አለመሆን ደግሞ ዝግ የሆነ አይምሮን መከተል ያመጣል አይምሮ ክፍት ካልሆነ ሰዎች መደማመጥ መግባባት መስማማት አይችሉም ስለዚህ ዝግ የሆነ አይምሮ መያዝ እኔ ነኝ የማውቀው ወቃቱ እኔ ነኝ የማውቀው ልምዱም የኔ ነው አገላለጹም በኔ ነው የሚያምር አይ የሚያወሩት ነገር አይገባኝም አይጣፍጥም አይጥመኝም ሊል ይችላል ይሄ አይምሮ የክሎዝ ማይንድ መሆን ነው በዋናነት አይምሮ በጣም ነጻነት ያለው ግን ደግሞ ነገሮችን ከብዙ አንግልና አንጻር መርምሮና ተገንዝቦ የሚያስኬድ መሆን ይኖርበታል እና ከመደማመጥ ችግሮች ወይም ማሳያዎች መካከል ይሄ በቁጣ መግለጽ ንቀት ማሳየት ስሜትን አለመቆጣጠር ደግሞ ከሆነ ነገር ጋር ማያያዝ ብቻ የራስን የሆነ ነገር ማየት ይሄ እንደ መገለጫ ልንወስዳቸው ከምንችሉ መካከል የሚጠቀሱ ናቸው በጣም ጥሩ ሙሌ እንዲያውም ምንድነው ብዙ ጊዜ አንዳንዴ መደማመጥ ማለት ራሱ በስምምነት ሂደት ውስጥ ለመስማማትም ይሁን ላለመስማማት በንግግራችን ውስጥ ለመስማማትም ላለመስማማት የሚደረግ ሂደት ነው ግጭት ሳይኖር ማለት ነው ስንደማመጥ አልተደማመጥንም ማለት ግን ግጭት እየፈጠረን ነው ማለት ነው ልንስማማም ላንስማማም እንችላለን ግን ያንን ነገር ካላዳመጥ ነው ያው ስሜት አይሰጠንም መረጃውንም እንዳልከን በአግባቡ አንቀበለውም ማለት ነውና ሰፋ አድርገን የገለጽከለነና
ያለመደማመጥ ችግሮችን ነበር ቀደም ብለን ያነሳነው። ያለመደማመጥ ችግሮች እንግዲህ እንደዚህ ሰዎችን የኔነት ስሜት ካልተሰማን በስሜትም በአእምሮም የተለያየ አይነት ውህደት ካልፈጠረን ከአድማጫችን ከተናጋሪያችን ጋር እንግዲህ የተለያየ መንስኤዎች ይኖሩታል እንደዚህ ሊሆንበት የሚችለው። እና ምን ምን አይነት መንስኤዎች ናቸው ምክንያቶቹ? ላለመደማመጣችን ምክንያት ምንላቸው ምን ሊሆኑ ይችላሉ? በጣም ጥሩ። ምንድነው የሩስ እዚህ ጋር አለመደማመጥ በራሱ የሚሰለጥነው በሰዎች ላይ ነው። መደማመጥን የሚያመጣው ራሱ ግለሰቡ ነው። አለመደማመጥን የሚፈጥረው ራሱ ግለሰቡ ነው። አንደኛው አድማጭ ሌላኛው ደግሞ የማያዳምጥ ሆኖ የተፈጠረ የለም። ሁሉም በክህሎት ወደዚህ ምድር ሲመጣ የሚያዳብራቸው ብዙ ነገሮች አሉ። ይህ በክህሎት የሚጠይቅ ስለሆነ ይህም በመሆኑ ለምሳሌ ካነሳናቸው አያይዘን ስንመጣ አቋም ይዞ የሚያዳምጥ ሰው፣ ይሄ የምፈልገውን ብቻ ነው ማዳምጥ ብሎ የሚያስብ ሰው፣ ከዛ በተጨማሪ አይ ሰዎቹ የሚሉት ነገር በሙሉ ተገቢ አይደለም ብሎ ራሱን ዘግቶ የሚመጣ ሰው ሊኖር ይችላል። ለእነዚህ ሁሉ ምክንያቶች ግን ብዙ ናቸው። ከነዚህ መካከል የተወሰኑትን እንደ ግለሰብ እናያለን። ደግሞ ማድመጥ ወደ ማህበራዊ ማንነታችንም ስለሚሄድ ወደዛም ሄደን የምናያቸው ይሆናል። ከግለሰቦቹ መካከል ግላዊ ከሆነው ነገር መካከል አካላዊ የሆኑ ነገሮችን ማንሳት ይቻላል። አካባቢ የሆኑ ነገሮችን ማንሳት ይቻላል። ይህም ማለት ምንድን ነው? ከሰዎች ጋር መደማመጥን በአካል የሚገለጹ ለምሳሌ በምልክትም ሊሆን ይችላል፣ በቋንቋ ሊሆን ይችላል። መደማመጥ ይሄ በተግባቦት አይን ሲታይ ቃላት አማካኝነት ንግግሮቻችን ለሰው የምናደርስበት አለ። በገለጻ መልኩ ማለት ምልክታዊ በሆነ ሁኔታ ለምሳሌ ይሄ ገጽታችን በሙሉ ሰውነታችን በሙሉ ለተግባቦት ምክንያት ነው። እነዚህ ነገሮች መካከል የሚኖሩ ልዩነቶች ምን ይፈጥራሉ? መደማመጥን ሊያሳጡ ይችላሉ። አካባቢያችን በራሱ የሚረብሽ ትኩረትን የሚስብ ብሎም ደግሞ ለመደማመጥ እንቅፋት የሆኑ ከድምጸት አንጻር ሁሉ ሳይቀር የሚገቡ ነገሮች በሰዎች መካከል ያለውን የመደማመጥ ሁኔታ እንዲቀንስ ያደርጉታል። ከልቡናቸው ከአይምሯቸው ተመላልሶ የሚመጣን ሐሳብ በአግባቡ ለመከታተልና ምላሽ ለመስጠት የሚችሉበትን አቅም ያሳጣቸዋል። ይህም በመሆኑ አካባቢያዊ ነገሮች በአጠቃላይ የሚረብሹ ናቸው። ከዚህ በተጨማሪ ስነ ልቦናዊና ስሜታዊ ነገሮች ናቸው። ስሜታዊና ስነ ልቦናዊ ስሜት አንዱ የስነ ልቦናዊ መገለጫችን ነው። የመጀመሪያው ከስነ ልቦናዊ ነገሮች መካከል ለሰዎች የምንሰጠው ግምት ነው። ለሰው የምንሰጠው ግምት ማንኛውም ሰው ክቡርነት አለው፣ ማንነቱ የተወደደ ነው። ያን የተወደደ ማንነት ተቀብሎ ሀሳቡ ላይ ማተኮር ግን ተገቢ ነው። ምንድን ነው እየተናገረ ያለው? እኔ መመለስ ያለብኝስ ምንድን ነው ካዳመጥኩት በኋላ ብለን መውሰድ ግን ቀድመን ሰዎቹን ይሄ ያላቸውን ነገር ማክበር ካልቻልን እይታችን በአጠቃላይ ለሰዎች ለተናጋሪዎች የሚኖረን ነገር እየተዛባ ከሆነ የምንሰጠው ምላሽ የተግባቦት መጠናችን የመደማመጥ አቅማችንም የቀነሰ እንዲሆን ያደርጋል፣ መሰናክል ሆኖ ይከሰታል። ከዚህ በተጨማሪ ቀድሞ ግምት መያዝ ነው። እንዲህ ሊናገር ይችላል ብለን ልናስብ እንችላለን። ጓደኛዬ፣ የስራ ባልደረባዬ፣ አባቴም እናቴም እንዲትናገራሉ፣ ወንድሜም እህቴም እንዲናገራሉ ብለን ቀድመን ከዘጋ ነው ቀድመን የሚናገሩት ይሄ ነው ካልን ለመጨመር አንዘጋጅም። ሰው ደግሞ የሚያዳምጠው ለመማር ነው። ትልቁ ዓላማ ለመማር ነው። ሰው ለምንድን ነው የሚያዳምጥ ከተባለ ትልቁ መልስ ሊሆን የሚችለው ለመማር ነው። ምንማረው ነገር ብዙ ነው። ከሰዎች ምንማረው፣ ከሰዎች ህይወት፣ ከሰዎች መስተጋብር፣ ከዓለም ክስተት በአጠቃላይ በዙሪያችን ካሉ ነገሮች በሙሉ ምንማራቸውን ነገሮች ምናገኘው በመደማመጣችን ነው። ይህም በመሆኑ ቀድመን እንዲህ ነው ሊናገር የሚችል አካሄዱ እኮ በዚህ ነው ሀሳቡ ምን አውቀዋለሁ ካልን ምን ማድረግ አይቻልም፣ መደማመጥ አይቻልም። እና ቀድሞ ግምት መስጠት አንዱ ለአለመደማመጥ ምክንያት ነው። ሌላኛው ከስነ ልቡናዊ አውድ ስናየው አመለካከት ትልቁን ድርሻ ይዛል። አንድን ነገር መውደድም ይሁን መጥላት፣ ማድነቅም ይሁን መናቅ፣ መቅረብም ይሁን መራቅ የሚመጣው የሰው ልጆች በውስጣቸው ያዳበሩት አይምሯቸው ማዕቀፉን የዘረጋበት መንገድ ነው። ይህም አመለካከታችን ለሰዎች የምንሰጠውን ነገር በሙሉ ወደሚወደድም ወደማይወደድም እንድናመራ የማድረግ ተጽዕኖ ይኖረዋል። ለምሳሌ ያህል አንድ የስራ ባልደረባችን በሚያወራበት ጊዜ ይህ ሰው የሚያወራው በአጠቃላይ ሚዛን የማይደፋ ነው፣ ፍሬ የለውም ብለን ለሰውየው ብቻ ሳይሆን ለሚናገረው ነገርም ቦታ ካልሰጠነው አመለካከታችን ምን ያደርገዋል?
تغبابوتاچن مدماماتاچن ياقوارطوال ديستراكت ياراغال انترفير يماراغاقم ينوروال سلازي املكاكات تلقون بوتا يزال سوتين بمدله بنغراچن تغبابتهم تسمامتهم وسناهم ابرو سرتهم اندينور ميادرغاچو تلقو اقم انا ودا عند يونا يميودد نغر انديمتا يميادرغاچو املكاكات نو ييم بمهونو املكاكات لسوتچ منسطو لنغغرو لغدايو يمنسطو لنيا انيا راساچن لذا نغر يمنادرغو اتكرو من مارغ يچلال يمدمامت اقماچن يمچمرم يمقدنسم مالنا يتزابا يونا املكاكات لا لمدمامت عندو مكنيات تدرغو يوسدال كزي بتچماري بغيزيو يمنورن سميت نو بغيزيو يمنورن سميت سو بدكام مكاكلنا بتنكاري برفت مكاكل يمنورو ملاش يتلايي نو لمثالي አንድ ባለተዳር ቤተሰቦች መካከል የሚኖር ባል ከሥራ ወጥቶ ቤተሰቡ ቤቱ ጋር መጥቶ ሚስቱን በሚያገኝበት ጊዜ የሥራ ጫና በጣም ከፍተኛ ካለው የሚመልሰው ምላሽ ሌላ ሊሆን ይችላል ድሮ ከነበረው የተለየ ሊሆን ይችላል አይ ድሮ ሰላገኞች ደስ ብሎኛል በሰላም ስለዋን ደስ ብሎኛል ዛሬ ውሎሽ ጥሩ እንደነበር ተስፋ አድርጋለሁ ሲል የነበረው በጣም የደከመው ቀን ግን ሊል ይችላል ባክሽ ተይኝ ረፍት ስጭኝ ሊል ይችላል አሁን በጣም እንትን ሳናደርገው ማለት ነው በጣም ከፍ ሳናደርገው ረፍት ስጭኝ ታይኝ ምናም ሊል ይችላል ይሄ ምንን ይፈጥራል ሚስት ለባሏ ለተስተላልፎ የነበረውን መልእክት ወይም ድጋፍ ሊያቋርጥ ይችላል ይሄም የመደማመጥን ችግር የመፍጠራቅም ይኖራል ከዚህ በተጨማሪ የቀደመ ልምዳችን ነው ትልቁ ነገር ልምድ ይሄ የመደማመጥ ማነታችን በልምድ የሚመጣ ነው በክህሎት የሚመጣ ነው ሰዎቹ የመናገር ክህሎታቸው የማድመጥ ክህሎታቸው የመጻፍ ክህሎታቸው በአጠቃላይ በሂደት የሚመጡ ነገሮች አሉ። ከሆነ እድሜ ከልጅነት ሊሆን ይችላል ከወጣትነት ሊሆን ይችላል ከጉልምስና እስከ ቀጣዩ ያረጋዊነት እድሜ ግን የተለያዩ ልምዶችን እናዳብራለን። ልምዳችን ሰዎችን ማዳመጥ ሳይሆን መናገር ላይ የሚያተኩር ከሆነ ሌሎች ሰዎች ጋር በተግባቦታችን በማህበራዊ መስተጋብራችን መካከል ከማድመጥ ይልቅ መናገርን እናመዝናለን ያመዝናል ሰው ይህ የቀደመ ልምድ ይሄንን የመግባባትና የመደማመጥ አቅሙን ሊቀንስ ይችላል አንዳንዴ ብቻ ሳይሆን ብዙውን አዘውትረን የማድመጥ ማነታችን ማምጣት ተገቢ ሆኖ እናገኛለን ሌላ ጊዜ ደግሞ መናገር ያለብን ኦርደርሊ ቀደም ተከተላችን ጠብቀን ደግሞ መናገር ያለብን ሐሳብ ምላሽ ካለ የነን እንነጋገራለን ነገን ሰው ብዙ ጊዜ ይሄንን የመናገርን ካስቀደመ ልምዱ መናገር ከሆነ የትኛውን ቦታ ላይ ማዳመጥን አይፈልገው ይሄ ቀደበ ልምዳችን ደግሞ በመደማመጥ ሂደት እንደ ችግር የችግር ምክንያት ወይ መንስኤ ሆኖ የምናገኝበት ጊዜ አለ ለምሳሌ አንድ ነገር እናንሳ ልጆች ወደዚህ ምድር መጥተው ገና ኒውቦርን የአዲስ ህፃናት መናገር ወይ መጻፍ ወይም ሌሎችን አይደለም እንትሚሉ ማዳመጥ ነው የሚቀድማቸው በተፈጥሯችን ማዳመጡ ይቀድሞ ይመጣል ከዛ በኋላ ነው የተናገርን እየጻፍን የምንሄደው ማዳመጥ ትልቁ አቅም መሆኑንም እዚህ ጋር እናያለን የሚያዳምጡ ሰዎች ደግሞ ሌላውን ዓለም ብቻ ሳይሆን የሚከታተሉት የራሳቸውን ውስጥ በደንብ ይመረዳት አቅም አላቸው ይህም በመሆኑ የቀደመ ልምዳችን በየጊዜው ያዳበርነው ክህሎት ልምድ ፍላጎት ነከሰው ከመስተጋብር ጋር ከተግባቦት ጋር የተያዘው ነገራችን በአጠቃላይ ተዛብቶ ከመጣ በተለያየ ጊዜም ቢሆን ይሄ አብሮ የሚሄድ ተጽኖ ይኖራል ከዚህ በተጨማሪ ሰዎችን በራሱ የምንፈርጅበትና ለነሱ የምንሰጠው ፍላጎትም ሌላ ነው ፍላጎት ለጉዳዩ ፍላጎት ላይኖር ይችላል አንዳንዴ ኢየሩስ ምን አለ አሁን አንዳንዱ ኳስ የኳስ ስለኳስ ሲወራ ማዳመጥ ይፈልጋል አንዳንዱ ስለ ፖለቲካ ሲወራ ማዳመጥ ይፈልጋል ሌላኛው ስነ ስለ ልቦና ሲወራ ማዳመጥ ይፈልጋል ሌላኛው ደግሞ ስለ ልጆች ጠባይ ልጆች አስተዳደግ ሲወራ ማዳመጥ ይፈልጋል ሌላኛው ደግሞ ስለ ጋብቻ ሲወራ ማዳመጥ ይፈልግ ይችላል ይሄውን ፍላጎት ነው ነጥሮ ፍላጎት ማሳየት የሆነ የሆነን ክስተት በጋራም ያጋራን ነገር ግን ሁሉ ጊዜም ቢሆን ማዳመጥ ይፈልጋሉ አንድ ሰው የግል ፍላጎት አለው የግል ፍላጎቱም ማንም አይነካው ቢሆንም ግን ፍላጎት የሚያጣበት ጊዜ አለ ሰውየው የሚናገረው ጊዜው ሁኔታው ሐሳቡ የሐሳብ ፍሰቱ የሚነገርበት የድምጸት ሁኔታ በአጠቃላይ የአንድን የአድማጭ ሰው ማንነት ምን ሊለው ይችላል ሊወስነው ይችላል ፍላጎት እስከማጣት ይህ ፍላጎት ማጣት ደግሞ ሰው ፍላጎት ከሌለው ተነሳሽነት የለውም ንቃት የለውም ንቃት በሌለው ሁኔታ መደማመጥ ይኖራል ተብሎ አይታሰብም አይምሮ ንቃት ይፈልጋል ይሄ ማድመጥ በራሱ ውስጣዊ ንቃትን የሚፈልግ ነው ይህም በመሆኑ የፍላጎት ማጣት አንዱ ምክንያት ሆኖ እናገኛለን ወደ ማህበረሰብ ስንመጣ ግን አድማጭ ይሄ የመደማመጥ መጠናችን ማህበራዊ በሆነው አውዳችን የሚገታው
يبال يحساب يسيت ليوناتوش نوري تشلال السيت براسو مدمامتن ياتفال تولو بايت الرم السيتو تشاتشل يمن تقبربتنا مدمامتن من نادا بربت من قرقن تلقون رشايزال كالنزي مكاكل لمسالي بقدمو ايتوبياوي مانت ستاي ሰዎቹ ሐሳብን የሚያደምጡበት መንገድ አለ ሐሳብን ከሰዎቹ ምንም ቢሆን ያዳምጡታል አዳምጡት ነው ምላሽ የሚሰጡት ገና ሳይናገር አንተ አልተፈቀደልህም እንዴ ለተናገር ትችላለህ ተብሎ ቀድሞ አይወገዝም ወይም አይገሰጽም ያለውን ነገር በደንብ አዳምጠው ይሄ በባህላዊ ሴቶቻችን በሃይማኖታዊ አስተምሮቻችንም ስናስተውል ምናገኘው ይሄን ነው ምን ያረጋሉ አክብሮት ሰጥተው ሐሳብ ክንግለጽ ምን ትላለህ በዚህ ጉዳይ ላይ ተብሎ ከዛ በኋላ ነው በሽምግልና አካሄዱት ሳይቀር ሰው ችግሩን ሰው ሐሳቡን ሰው ስሜቱን ፍላጎቱን እና የደረሰበት ነገር ተናግሮ መጨረሻ መቋጫ መፍትሄ ላይ የሚደረሰው ይሄ ከየት የመጣ ነው በሴቶቻችን ውስጥ የመጡ ነገሮች ናቸው ማለት ነው ሴት ከትውልድ ወደ ትውልድ የተላለፉ ማህበረሰቡ ገንዘብ ያደረጋቸው እነዛ ገንዘብነታቸው ደግሞ ከማንነታቸው ጋር ተያይዘው መተው ለትውልድ ተሻግሮ እናገኛለን ነገር ግን እሴቶች ሲዛነፉ የሴት ማንነቶች ቀውስ ውስጥ ይገቡ ሰዎች በደማመጥ ሳይሆን ተርታወሪዎችን መያዝ ይጀምራሉ አለመከባበር ይኖራል ይሄ አለማክበር ራሱ እሱ ብቻ ሳይሆን አለመተማመን ያመጣል ይሄ አለመተማመን አንዱ የመደማመጥ ክህሎታችን የመደማመጥ ማንነታችን ይቀንሳል ይሄንን አለመተማመን ያመጣው ደግሞ አሁን እንተና እንደዚህ ብሏል አሉ እንተና እንደዚህ ብሏል አሉ ተብሎ ሶስተኛ አራተኛ ወገን ያዳመጠውን መረጃ ለሌሎች ሚናገር ከሆነ ሰው ምኑን ይዞ እንደሚሄድ ላያውቅ ይችላል ከዚህ በተጨማሪ እንደ ማህበረሰብ ስናይ በየጊዜው የሚከሰቱ ይሄ መጥፎ ትረካዎቹ መጥፎ ተረክ የሆነን ወገን የሚያደንቁ የሆነን ወገን የሚወቅሱ እንደ ጥፋተኛ እንደ መጥፎ የሚቆጥሩ አይነት አተራረኮች እንደ ሀገርም እንደ ማህበረሰብ ስናያቸው የመደማመጥ መጠናችን የመቀነስ አድማጭነታችን ትኩረት እንዳንሰጥ ያደርገናል ስለዚህ ትኩረትን ለማምጣት የሰው ልጅ የሚጠቀማቸው ብዙ ነገሮች ይኖራሉ በማህበረሰብ ደረጃ በዋናን ጥላቻ የሚፈጠረው ነገር ትልቁን ድርሻ ይዛል ጥላቻ ሰዎችን በነገራችን እንደ ሰውነታቸው ማክበር ሲገባን ግን ጥላቻ ካሳደርንባቸው እንኳን አይደለም ንግግራቸው ለና ዳመት በመድር መኖራቸው ሁሉ ያስጠላን ይችላል ይሄ ከምን የሚመጣ ነው መደማመጥን ሁሉ በውስጣዊ ማንነታችን ላይ የተስተካከለ ጤንነት ያለው ሁኔታ ካለመያዝ የመጡ ነገሮች ናቸውና በማህበረሰባችንም ብዙ ማደማመጥን የሚቀንሱ ነገሮች ይኖራሉ በእውነት ይሄ ማህበራዊ የሆኑ ስርዓቶቻችን ሞራላዊ ማንነቶቻችን ግብረገባዊ ማንነቶቻችን በየጊዜው አለመጠበቅና ይዘን አለመጓዝ ያለመደማመጥን የሚያመጡ ነገሮች እንደሆኑ እንደመንሴ እንደሚጠቀሱ ማስተዋል ማየት ይቻላል በጣም ሆኖ ጥሩ ነው ሙሌ ምንድነው እንግዲህ ጠቅላል አርገ ሰፋ አድርገ ያነሳህልን ጠቅላል ሲል ያለመደማመጣችን መንሴዎች በሶስት ከፈልኳቸው አሁን ከነገርከኝ አንጻርና የተለያዩ የስብእና መዛነፍ ሲኖር አሁን እንዳለ አለመደማመጣችን እንደመንስኤ ልንወስደው እንችላለን ምክንያት ነው የስብእና መዛነፍ ካለ ሰውን ላናዳምጥ እንችላለን እኔ ብቻ ያልኩት ይስማ እኔ ብቻ ያልኩት ነው ትክክል ምንል ከሆነ ይሄ አንዱ የስብእና መዛነፍ ነው አይደለና እሱን ያነሳሃለን በቀጣይ ደግሞ የስሜት ብስለት ችግርም ካለ ደግሞ ሰፋርገህ እንዳነሳው የስሜት ብስለት ችግር ካለ ሰውን ከማዳመጥ ይልቅኛ መናገርም ብቻ ነው ሁሌ ምን ያስቀድመውና በዛ ሰዓት ደግሞ ያለመደማመጥ ችግር ይፈጠራል ማለት ነውና መጨረሻ ላይ የገለጽከልን ደግሞ የተለያዩ የሴት ቀውሶችም ደግሞ እንደተጨማሪ ናቸው የሴት ቀውሶቻችንም ያለመደማመጣችን ምክንያት ሊሆኑ ይችላሉ እንዳልከው ቀደም ሲል ወይ በፊት አባቶቻችን ተከባብረው በቅንነት በትሁትነት በመተማመን ነበር አሁን ግን ብዙ ጊዜ እኛ ጋር የሚታየው ሊታይ የሚችለው ብዙ ጊዜ አለመከባበር አለ አለመተማመን አንተ ያልከውን እኔ ያልሰማመን ያልኩትን የሆነ ሰው አይሰማም ያ ማለት አናዳምጥ ማለት ነው ስለማንተማመን ስለማንከባበር የማዳመጥ ችግራችንም ሰፋ ያለ ይሆናል ማለት ነውና በሶስት ከፍለህ ነው ሰፋ አድርገህ ያነሳህልን ወደ ቀጣዩ ሐሳባችን ከመሄዳችን በፊት ውድ ተመልካቾቻችን እየተከታተላችሁት ያላችሁት የት ገጾች ፕሮግራማችን ነው ከአፍታ ቆይታ በኋላ ተመልሰን እንገናኛለን ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን ተገናኝተናል ቀደም ብለን እንግዲህ ያነሳነው የነበረው ያለመደማመጥ መንስኤዎችን ነበር ቀደም ብለን ሳይያነሳነው አሁን ደግሞ ወደ ያለመደማመጥ ማሳያዎችን እናያለን አብራችሁኑ
እሺ ሙሊና ቀደም ብለን እንደ ምክንያት የገለጽናቸው ነበር ያነሳን የነበረውና ያለመደማመጥ ማሳያዎችስ ምን ይመስላሉ? ያለመደማመጣችን የተለያየ የሆነ ማሳያዎች ይኖሩታልና ማሳያዎችስ ምን ይመስላሉ ሚለውን ያቻው እስኪ። ጥሩ እንግዲህ ስለለመደማመጥ ሁልጊዜ ስናወራ በሰዎች መካከል በጓደኛሞች መካከል በማህበረሰብ መካከል የሚኖረውን ብዙ ነገር ስለሚያዛባም ጭምር ነው። አለመደማመጥ አለ ማለት ሰው በራሱ የሚኖርበትን ዓለም ወይ ረብሾታል ወይ ተረብሾበታል በሁለት መልኩ። አንደኛ እሱ ለዓለሙ የሚመልሰው ምላሽ በጣም ይረብሽ ሊሆን ይችላል። በሌላ መልኩ ደግሞ ከዓለም የሚያያቸውን ክስተቶች በአጠቃላይ በሚረብሽ መልኩ ከራሱ እያመነጫቸው ሊሆንም ይችላል። ይህም በመሆኑ ማሳያዎች በጣም ብዙ ናቸው። እንደ ግለሰብ እንደ ማህበረሰብ ብዙ ነገር እናያለን። የመጀመሪያው የተለያዩ በስሜት አንጭስታነሽ እንደነበረው ቁጡነትን፣ ተሳዳቢነትን፣ ጥርጣሬን፣ አለመተማመንን ብዙ ከዚህ ጋር የተያያዙ ውስጣዊ የሆኑ ነገሮችን ስናይ ከስነ ልቡና ጋር የተገናኙ ነገሮችን ስናይ ሰው ከቤቱ እንኳን ስንሄድ መግባባት ያቅተዋል። መግባባት አሁን መተማመን መከባበር ማድመጥ ቢኖር ቤተሰው በአጠቃላይ በሆነ ጉዳይ ላይ ይግባባ ነበር። ግን ልጆች ወላጆቻቸውን ማያዳምጡበት እስከመሆን አያዳምጧቸው አባቢታው ምናምን ዛሬ ሙዲ አይደለም ሊል ይችላል። አባቢ ሙዲ አይደለም፣ ማሚ የኔ ሙዲ አይደለም፣ ባታወሪኝ ጥሩ ነው፣ ትንሽ ደከም ብሎኛል የሚል ነገር ሊበሉስ ይችላሉ። ይሄውን ልቡናን ከማጣት ማድመጥን ካለመፈለግ የሚመጡ ናቸው። እሱ ብቻ ሳይሆን በቤተሰብ መካከል አመክንዮ የሆኑ ለመኖር የሚያስችሉ ድርሻን ለመወጣት የሚያግዙ እኛነታችንን በቤተሰባዊ ፍቅር ሊያዋሃዱ የሚችሉ ነገሮችን በሙሉ በሚያሳጣ መልኩ ነው ቤት ላይ የሚታዩ ነገሮች። እንዲያውም ወላጆች ምን ይላሉ? ልጆቻችን አያዳምጡንም አያዳምጡንም ይላሉ። ትልቁ ነገር አያዳምጡንም። ኦኬ፣ ልጆች ማዳመጥ አልቻሉ ማለት ከወላጆቻቸው የሚያገኙትን እውቀት ልምድና ሐሳብ በሙሉ አይቀበሉ ማለት ነው። ለምን? በተዘጋ በር ሰው ገብቶ ልናገኝ አንችልም። በሩ ከተዘጋ ተዘጋ ነው። በጆሮ በኩል የሚገቡ መረጃዎች ወደ ልቡና መዋቅር መሄድ ካልቻሉ ቤተሰብ በአጠቃላይ መግባባት አይችልም። እና ትልቁ ማሳያው በቤተሰብ መካከል ያሉ አለመስማማቶች በራሱ ትልቅ ይሄ ሙሉ ቤተሰብ ማለት አይደለም። ይሄ ሙሉ ቤተሰብ እንዲሊሆን አይችልም። ግን በአንዳንድ ቤተሰቦች ላይ ስናይ እንዲህ አይነት የወላጆች የልጆች መስተጋብር ቀንሶ ሐሳብ ስሜታቸው ፍላጎታቸው የሚገልጹበት መንገድ ተዛብቶ ብሎም ሰዎቹ መልእክት እናስተላልፋለን ብለን ሳይሰሙ የሚቀርበት ወላጅ እንዲኮ ብየህ ነበር ይለዋል ልጁን፣ ግን አልሰማሁም አላዳመጥኩም እኮ አባብ ዳድ ምናምን ይላል። ኦኬ እናቴ እንደዚህ ብላኝ ነበር ግን ከልቤ አላዳመጥኳት ምክንያቱም ሙዲ አልነበረም ሊል ይችላል። ይሄ ያመጣው ከቤተሰቡ ስናይ መተማመን አለመቻልን፣ መግባባት አለመቻልን፣ አንዱ ቤተሰብ የሚያስተላልፈውን መልእክት ልጆች መቀበልና መተግበር አለመቻልን ያመጣው እንደ ምልክት ስናየው አንዱ የአለመደማመጥ ችግር ነው። ወደ ስራ ቦታ ምንሄድ፣ በሰራተኞች መካከል መደማመጥ ከሌለ ያ የስራ ቦታ የጭቅጭቅ ቦታ ወደ መሆን ሊቀየር ይችላል። የስራ ቦታዎች ሰላማዊ ተግባቦት ያለባቸው ጓደኝነት፣ የህብረት ስራ የመሳሰሉ ነገሮች ሊኖሩ የሚችሉ ማዳመጥ ሲችል ነው። ከቅርብ ኃላፊው ጋር ከቅርብ የስራ ባልደረባው ጋር ስለ አንድ ጉዳይ ስለሚሰራው ስለሚያከናውነው እና ስለተሰጠው ኃላፊነት በልቡናው አዳምጦ በደንብ ምላሽ መስጠት የሚችልበትን አይነት አካሄድ መዘርጋት ካልቻለ እዛ ቢሮ ውስጥ እዛ መስሪያ ቤት ውስጥ ምን ሊፈጠር ይችላል? አለመግባባቶች በየጊዜው ሊፈጠሩ ይችላል። እና በሰራተኞች መካከል የሚፈጠሩ የመጨቃጨቅ የመከራከር የሚመስሉ ነገሮች በአጠቃላይ ካለመደማመጥ የሚመጡ ናቸው። ካለመደማመጥ ቢኖር እንዲያውም መከራከር ሁሉ ላይኖር ይችላል። መከራከር ሲባል አላግባብ የሆነውን እንጂ ተገቢ የሆነውን አመክንዮን መሰረት አድርጎ ሀሳብን ለማንጸባረቅ የሚደረገው በጎ ክርክር አይደለም። እና ይህን ነገር ስናየው ከስራ ቦታዎቹ በሰራተኞች መካከል የተግባቦት ችግሮችን ልናስተውል እንችላለን። ይህ አንደኛው ከማድመጥ የሚመጣ ነው፣ ካለማድመጥ የሚመጣ ነው። በጓደኞች መካከልም የሚስተዋሉ ነገሮች አሉ። ጓደኞቻችን የሚፈልጉትን ድጋፍ ከኛ ፈልገው ሀሳብን ፈልገው ገንዘብን ፈልገው ሊሆን ይችላል። አንድ ሰው መጥቶ እንዲፈልጌ ነው ሲለን በደንብ የሱን ስሜት የሱን ሀሳብ ወደ ውስጣችን ማስገባት ካልቻልን ልንረዳው አንችልም። ሰዎችን መርዳት በራሱ የሚጀምረው ከማድመጥ ነው። የነሱን ስሜት የነሱን ቁስል ልናዳምጠው የምንችለው ሰው ወደ ልቡናው የሚገባውን መረጃና የሰዎችን ማንነት መረዳት ሲችል ነው። እንዲያውም አንድ የራሻ ጸሐፊ ፊዶር ዶስቶቭስኪ የተባለው ሰው ምን ይላል? አንተ የሆነ ስሜት የህመም ስሜት እየተሰማህ ከሆነ እየኖርክ ነው ይላል። የህመም ስሜት እየተሰማህ ከሆነ እየኖርክ ነው።
የሌሎች ሰዎች የህመም ስሜት እየተሰማ ከሆነ አንተ ሰው ነህ أنت سونا. ثلاثي إنيام يفلق بين سومهنو. مدمى مت دمو سوارجو مسرات متلقو على فينا. تلقو درشة يمدمى مت يمدمى مت عنده يمترشة وتيت سويت سوهنون دي سارو مادك. يتستككلا وستاوي سميت. يالتناجع أستساسا. يميت تجبر بقدر جيتنا تباي. لمدن دي نوراتو مادركنو. هنا ندنات أو كمية درجو نجاروش. بقدر يوتشاتن مكاكل ينسون قصل على مادمى متنو. يهونا تشجر تكستو يهونا كستات متو سو ندال سما ندالاي زميلا. አሁን እንዳላይ አለማየት ብቻ አይደለም እንዳልሰማ ምንም እንዳልተፈጠረ አይደል ቆጥረ ይችላል ትልቅ ክስተት መጥፎ ችግር ሰዎች እርዳታችን የሚያስፈልግ ነገር ላይ ወድቀው እያየን እኛ አላደመጥናቸው ማለት ምን ሆነናል ማለት ነው የመደማመጥ ችግሮቻችን በጣም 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 ገዝፈዋል ማለት ነው ይሄ መግዘፉ ደግሞ ለሰዎች ሰው ስለሆኑ ብቻ ልንረዳቸው ምንችልን አይነት አጋጣሚና መልካም የሆነ ስራ ተግባር ግብረሰናይነታችን ሁሉ የመቀነስ ማነት ይኖርዋል ከዚህ በተጨማሪ ችግሮችን በየጊዜው ችግር ችግርን ሲወልድ ማለት ነው በተሰብ መካከል ጓደኞች መካከል ያሉ ነገሮችን በመናስተውልበት ጊዜ አንድ ችግር ሌላ ችግር ሲፈጠር እንጂ አንድ ችግር መፍቴ ኑሮት ብዙ ጊዜ አናስተውልም በጥንዶች መካከል የሚከሰት ጥቂት ዶት መታከል አንዲት ነጥብ መታከል ጉዳይ ገዝፋ ተራራክላል ነው እንችላለን ያ ከይቴ መጣ ነው ካለመደማመጥ ይመጣ ነው ቀላልን ችግር ቀላልን ችግር የምናገስፈው ችግሩ ገስፎ ሳይሆን አለ መደማመጣችን የሚወልዳቸው ነገሮች ናቸው ብዙ ጊዜ በቤታዊ መስተጋብራችን በቤተሰባዊ ውቅረታችንና አካሄዳችን ላይ የሰዎቹ ያላቸውን ስሜት በደማዳመጥ ብንችል በስሜት በስለት መካከል ሆነን በሐሳባችን አውንታዊ አስተሳሰቦችንና መልካከቶችን አዳብረን መረዳት ብንችል ኖሮ እነዚህ ችግሮች አይመጡም እንደማሳየ ምንወስዳቸው እነዚህ ናቸው ከዚህ በተጨማሪ እንደ ማህበረሰብ የምናያቸው ነገሮች ናቸው ማህበራዊ ስርዓቶቻችን ብዙ ጊዜ ሲሻክሩ እናስተውላለን አለመታዘዝ አለመከባበር ሌላውን እንደራስ አድርጎ አለመቁጠር የራሴ ይበልጣል ብሎ ማሰብ የራሳችን ብቻ ቢበልጥ መስሎ ሊሰማን ይችላል አንዳንዴ እኔ ምለብሰው ልብስ ከሌሎች ይበልጣል ብሎ ካሰበ ችግር ነው ልብስ ነው እውነት ነው ይሄ ውበታዊ ነው እኔ ምለብስ የኔ ምርጫ ሊሆን ይችላል እኔ ለበስኩት ለኔ ስለሚያምር ቢስ ለምወደው ነው ነገር ግን ሌሎች ምለብሱት አያምርም ካልን ችግር ነው እነሱ ናቸው ያን የመምረጥ ነፃነት ያላቸው እነሱም ያድርጉት ነገር ማክበርና መውደድ ተገቢ ነው ባንወደው እንኳን መንቀፍ አያስፈልገንም በማህበረሰባችን መካከል እንዲህ አይነቱን ነገር በጎን ነገር እንድናመዝን መጥፎን ነገር እንድንቀርፍ ክፍተት የሆነውን ነገር እንድንሞላ የሚያስችልን ማነት ደግሞ ማድመጥ ሲቻል ነው ምንድነው ከሰፈራችን የተካሄደው ከአካባቢያችን የተፈጠረው ብለን ማድመጥ መቻል የጎረቤታችን ችግር ለኛም ችግር መሆኑ መረዳት ይኖርብናል የጎረቤት ችግር ለኛ ችግር አይደለም ብለን ካሰብን የሆነ ችግሩ ያደገ ያደገ መጥቶ ምን ያደርገን ይችላል እኛን ከስር መሰረታችን ነቅሎ ሊጠለን ይችላል ለምሳሌ ምሳሌው ስናይ ከአካባቢያችን ጎረቤት እሳት ቢነሳ አይ የነጋሽ እንትናን ቤት ነው እሳቱ ያቀጠለው የሚገኝ ብለን ቁጭ ካልን ምን ይሆናል እሳቱ እየተዛመተ መጥቶ የኛንም ንብረት ሊያወድም ይችላል ታሳብም እንደዚህ ነው አለማድመጥም እንደዚህ ነው የጎረቤታችን የጓደኛችን በዙሪያችን ያሉ ሰዎች በአጠቃላይ እንደ ማህበራዊ መስተጋብር ስናየው የነሱን ችግር የነሱን ማነት መረዳት ማዳመጥ ካልቻልን ችግሩ ምን ይያለ ይመጣል የሴት ቀውስ የባህል ዩነት የሰነ ምግባር ችግር ሊፈጠር ይችላል አሁን ብዙ ጊዜ ከዚህ ከ ማህበራዊ ቀውሶቻችን ያደጉ ሲሄዱ እናስተውላለን ኢየሩሳሌም ለስተያቸው የነበረ እንዲቆ ተለወጠ ድሮኮ እንተማመን ነበር ድሮኮ ሚሰረቅ ሰው መንገድ ያል ነበር ምናምን ይሄን ያመጣው ተደማምጦ ለጋራ ችግር የጋራ መፍትሄ የሚፈልግበትን አይነት ስነ ልቡናዊ ውቅረት ውስጣችን ላይ ባዳመጥ ብንችል ኖሮ በአካባቢያችን ያሉ ቀላል ችግሮችን መፍታት ይቻል ነበር ግን ቀላል ችግሮች ሌላ ችግር እየወለዱ ሊመጡ የሚችሉበት ነው በአጠቃላይ ግን እንደማሳያ ከግላዊ መስተጋብራችን አንጽቶ ከጓደኝነት መስተጋብሮቻችን ስራ ቦታዎቻችን ማህበራዊ ስርዓታችን ላይ ችግሮች ሲፈጠሩ የምንፈታበትን አውድ በአጠቃላይ የቀነሰና የላላ እንዲሆን ከሚያደርጉ ክስተቶች በየጊዜው የሚስተዋሉ ከሆነ አንዱ ያለመደማመጥ ማሳያ ሆኖ ሊጠቀስ የሚችል ነው። በጣም ጥሩ ሞሌ እንግዲህ ምንድነው ማሳያዎቹን ሰፋ አድርገን የገለጽከልንና ያለመደማመጣችን ማሳያዎች አለመከባበራችን አለመተማመናችን ተጨማሪም ደግሞ የሰዎችን ችግር እንደራሳችን አድርገን አለመወሰዳችን ነው ሰፋ አድርገን የገለጽከልንና እንግዲህ አሁን ወደ ቀጣዩ ስንሄድ ያለመደማመጣችን የሚያስከትለው ጉዳት አለ ጉዳትም ስላለው ነው አንስተን መወያየት ይፈልግ ነውና
ጉዳቱ በግለሰብ ደረጃ በማህበረሰብ ደረጃ የተለያየ አይነት ጉዳት ሊኖር ይችላል። ስለዚህ ጉዳቱስ ምን ይመስላል? በግለሰብና በማህበረሰብ በኩል ስናየው ምንድነው ጉዳቱ? የሚያስከትለው ጉዳት ምን ይመስላል? እስኪ ዘርዘር አድርገን ከስነል ቦና ማጻር ከተለያየ ሁኔታ እንየው። በጣም ጥሩ ጥሩ ሐሳብ ነው ኢየሩስ ያነሳሽው፣ ደስ የሚል ነው። አለመደማመጥ ጉዳቱ ወሰን ያለፈ ሆኖ እናገኘዋለን። የመደማመጥ ጥቅም እንዳለ ሆኖ መደማመጥ ሲችል ሰው ውስጡን እንደሚረዳ ዓለምን በመልካም እይታ ተመልክቶ በጎ ምላሽ እንደሚሰጥ ከማህበራዊ ጤንነቱ ከማህበራዊ መስተጋብሩ ከአይምሮዊ ጤንነቱ ጋር በተዛመደ መልኩ መልካም ማነቶችን እንደሚያዳብረው ሁሉ ባለመደማመጥ የተነሳ ግን የሚከሰቱ ችግሮች ሰፊም ናቸው። በማህበረሰብ ደረጃ በግለሰብ ደረጃ ብለን እንክፈላቸው። በግለሰብ ደረጃ ስነ ልቦናዊ መቃወስን ሊያመጣ ይችላል። ስነ ልቦናዊ መቃወስ ብለን ምንጠራው ራሳችን ምናይበት እይታ ሁሉ አንዳንዴ በራስ መተማመንን የራስ ግንዛቤን የራስ ሐሳብን የራስ መልክን ራስን መገምገምን በአጠቃላይ ራስ ብለን ምንጠራቸው ነገሮች ምናገኘው ከዙሪያችን ካሉ ነገሮች ሁሉ ከሚመጣ ተጽኖ ነው። ስነ ልቦናዊ ግላዊ የሆነው ውስጣችን ማንነታዊ ስሬታችን ሊያሳይ ይችላል። ግን ቢሆንም ብቻችን አይደለንም። ሰው ብቻውን አይደለም። ከሚያዳምጠው ነገር ጋር ከሚያዩና ከሚያሸተው ከሚነካው ነገር ከሚንቀሳቀስበት አውድ ጋር ሁሉ የተሳሰረ ነው። ይህም በመሆኑ አለመደማመጥ የመጀመሪያው የስነ ልቡና መናጋትን ያመጣል። ከነዚህ መካከል ለምሳሌ አንዱ ከስነ ልቡና ይዘት የሰብና መዛነፎች ናቸው። የሰብና መዛነፍ እኔን ብቻ አድምጡኝ፣ እኔ የምፈልገው ብቻ እናንተ ምታስቡት እንዲህ አይደለም፣ ሚዛን አይደፋም፣ ውቀት የላችሁም ብሎ የሚያስብ ከሆነ ብዙ ጊዜ በፕሮግራሞቻችንም እንደ የሚያስታውሱት ተመልካቾቻችን የራስ ወዳድነትን ያመጣል። ራስ ወዳድነት በራሱ የራስ ወዳድነት ሰብእና ወይም የናርሲስቲክ ፐርሰናሊቲ ዲዞርደር ተብሎ የሚጠራው ሰዎቹን በሙሉ ምንም ከንቱ ናቸው ብለን እንድናስብ ሊያደርገን ይችላል። ይሄ ደግሞ አለማድመጥን ያመጣል። ይህ ደግሞ ብቻን ያቆማል። ብቻውን የቆመ ሰው ደግሞ ለብዙ የስነ ልቡና ጫናዎች የተጋለጠ ነው። የተቸገረ የችግር ሲያጋጥመው ላንደርስ እንችላለን፣ ሰው ላይደርስለት ይችላል። ምክንያቱም እኔ ብቻ ነኝ ብሎ ያስብ የነበረው ሰው ሌላ ያስተሳሰብ ሌላ የድርጊት ማንነት ላይ ሊገኝ ይችላል። የችግር ማንነት ላይ ሊገኝ ይችላል። ይህም በመሆኑ አንደኛው መሰረታዊ ችግር ብለን የምንጠራው የስነ ልቡና ቀውሶቹ የስነ ልቡና መዛባቶች ሊያጋጥሙ ይችላሉ። እኛ በሕክምና አይንም በስነ ልቡና አይንም ትልቁ ነገር ማድመጥ ነው። ሐኪሙ የሚያክመውን ህመም የተሰማውን ሰው ቁጭ አድርጎ በምን ሁኔታ ምን ያህል ስሜት እንዴት እንደተከሰተ ህመሙን ካልጠየቀው ማድመጥም ካልቻለ ከልቡናው ማከም አይቻልም። ማከም እንግዲህ የሚጀምረው ከማድመጥ ነው። ምንድነው የተሰማህ? መቼ ነው የጀመረህ? ከሚሉ ነው። አይ ዝም ብሎ የሆነ ግልብግልብ ነገር ብቻ አድምጦ የሚሄድ ከሆነ የህክምና አካሄዶች ሊዛቡ ይችላሉ። በስነ ልቦናም በአካላዊ በሆነ ህክምና የስነ ልቦና ትልቁ የሆነው ማንነት ማድመጥ መቻል ነው። ክሊንት ወይም ደግሞ ደንበኛ ተብሎ የሚጠራውን በደንብ ከልባችን ማዳመጥ ከቻል ችግሩ ከውስጡ እንዴት እንደተፈጠረና በምን መፍትሄ ያ ክፍተት መስተካከል የሚችል መሆኑን እንድናዳምጠው ያደርገናል። ወይም ለመፍትሄዎች አቅጣጫው ራሱ መደማመጥ ነው። ስለዚህ አንደኛው የስነ ልቦና ማነተን ስናይ ደንብ ይሄ ችግር ያጋጠመውን ሰው እንዳናግዘው ሊያደርግን ይችላል። ችግር አጋጥሞት መፍትሄ ፈልጎ የመጣን ሰው እንዳናግዘው ከሚያደርጉ ነገሮች መካከል አንዱ አለመደማመጥ የሚፈጥራቸው ችግሮች ናቸው። ሁለተኛው የተግባቦት ችግር ነው። በሰዎች መካከል ተግባቦት እንዳይኖር ያደርጋል። ማዳመጥ ካልቻልን ምንናገረው አይኖረንም። ማዳመጥ የሚችል ሰው ነው። ህፃናትን፣ አረጋውያን፣ በተለያየ ልምድ በተለያየ ፍላጎት ላይ ያሉ ሰዎችን ስናዳምጣቸው ውስጣችን ጋር የሚቀመጠው ነገር በጎ ይሆናል። ያ በጎ ነገር ደግሞ መፍትሄ እንዲመጣ ያደርጋል። ያም ደግሞ ተግባቦታችን ይጨምራል። መረጃ እንቀበላለን፣ ሀሳባችን እንገልጻለን። ስለዚህ አለመደማመጥ የተግባቦት ችግርን ያመጣል። ተግባቦት የለም ማለት በሰዎች መካከል ብዙ ችግሮች ደግሞ በዙሪያው ያለ ተግባቦት የሚመጡ አለመግባባት የሚፈጥራቸው ሌላ ችግሮችን ማህበራዊ ግንኙነታችን ይጎዳል። ይህ ተግባቦት ወደ ምን ይመጣል? ወደ ማህበራዊ ተግባቦት ችግር ያመጣል። ያ ችግር ምንድን ነው? አንድ ችግር በሚከሰትበት ጊዜ ሰዎቹ ተሰብስበው ተነጋግረው ተባብረው አንድነትን ፈጥረው የተጎዳውን ሊጠግኑበት የበረታውን የበለጠ ሌሎቹን እንዲያግዝ የሚያደርጉበትን አውድ እንዲጠፋ ያደርጋል። ይህም እንዳይሆን
በዋናነት መደማመጥ ትልቁ መፍትሄ ይዛል። ስለዚህ አለ መደማመጥ ማህበራዊ ስርዓትን ማህበራዊ ተግባቦትን የጓደኞች መስተጋብርን የቤተሰብ ውቅረትን የተዛባ እንዲሆን ያደርግ ይችላል። ከዚህ በተጨማሪ ማህበራዊ መናጋትን ሁሉ ያመጣል። ማህበራዊ ስርዓቶቻችን በመንቀሳቀስ በመንሰራበት ቦታ ሁሉ ያሉ የትኛውም ነገር የተጸኑና የበረቱ እንዲሆኑ ሳይሆን የተንገዳገዱና ከሴት ሴት እየተቃወሱ እየተመናመኑ እየቀነሱ እንዲመጡ የማድረግ አቅም አላቸው። በሌላ መልኩ ደግሞ ግላዊነትን ለማምጣት ሁሉ ምክንያት ይሆናል። ግላዊ ሰዎች አላዳምጥ ማሉ ማለትኩ ግላዊነት ግላዊነት ደግሞ ለግለሰቡ ጥቅም ሊያስገኝም ይችላል፣ በሌላ መልኩ ጉዳትም ያመጣበታል። ይህም በመሆኑ ግላዊነትን እየጨመረ የመሄድ ሁኔታ አለ። የመጨረሻው ከማህበራዊ ነገሮቻችን ጋር ተዛ አምራችነት ይቀንሳል። ሰው አንድነት ከሌለው መተባበር መስማማት ሐሳቦችን መጋራት ተግባቦቱን ማሳደግ ካልቻለ የሚያመርተው ምርት የሚሰራው ስራ የሚመላለስበት ማህበራዊ ስርዓት ሁሉ የተዛነፈ ይሆናል። ይሄም አምራችነትን ወይም ፕሮዳክቲቪቲን በጣም የቀነሰ እንዲሆን ያደርጋል። ከዛ ውጪ መረዳዳት መከባበር የሚባሉ የቀደመ ሰባዊ ማንነቶቻችን ሁሉ መሰናክል ይሆናል። ሰዎችን እኛ ስንኖር ለሰዎች መርዳት ስንችል ነው ማህበራዊ ማንነቶቻችን የተነከሩ ሊሆን የሚችለው። ይሄ ግን መደማመጥ ከሌለ በመካከላችን አንድ ሰው ጉዳት ደርሶበት ወድቆ ብናገኝ እንኳ ማስተዋልን እንዳይኖርን ያደርጋል። ከማስተዋል አልፈን ደግሞ በዋናነት የሰዎችን ችግር እንደራሳችን ቆጥረን መፍትሄ ፈልገን ወደ ጤንነት ወደ ተስተካከለ ደህንነት እንዲመጣ የሚያስችለውን አቅም እንዳንፈጥርለት ምክንያት ይሆናል። ስለዚህ ማዳመጥ ትልቁን ድርሻ የሚይዘው ሰዎችን ለመርዳት ነው። እንዳንረዳም ያደርገንም አለመደማመጥ ሆኖ እናገኛለን። በተጨማሪ ሰብእናችን አስተሳሰባችን ስሜትና ፍላጎታችን ከግለሰብ እስከ ማህበረሰብ ማንነቶቻችን በጣም የተቃወሱ እንዲሆን ያደርጋል። በመጨረሻም ክብረ ገባዊ እሴቶቻችን የመደማመጥ ውጤቶችን ሁሉ እንድናጣ የማድረግ ትልቅ ተጽዕኖ እንዳለው እንደ ችግርም እንደሚቆጠር በዚህ ማየት ይቻላል። ጥሩ ነው። እንግዲህ ውድ ተመልካቾቻችን እየተከታተላችሁት ያላችሁት የትግጾች ፕሮግራማችን ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾቻችን እየተከታተላችሁት ያላችሁት የትግጾች ፕሮግራማችን ነው። ከመልሰን ተገናኝተናል ከረፍት በኋላ። ሙሌ እንግዲህ ቀደም ብለን ያነሳነው ጉዳቶቹን ነበርና የሚያስከትለው ጉዳት ምን ይመስላል ከስነ ልቦና አንጻር ከና ከማህበራዊ ግንኙነታችን አንጻር ከማህበረሰብና እንደ ግለሰብ እንደ ማህበረሰብ ሚለውን ሰፋ አድርገን ነበር ያነሳሃልንና እንደ ግለሰብ ስነ ልቦናዊ ቀውስን ይዳርጋል። ለተለያየ ማናዳምጥ ከሆነ ለተለያየ ለጭንቀት ለድብርትና ለተለያዩ ስሜቶች ሊዳርገን ይችላል። በሰዎች ዘንድም ተግባቦትን ላናደርግ እንችላለን። ጥሩ የሆነ መስተጋብር ላይኖረን ይችላል። በግለሰቡ እንደ ማህበረሰብ ደግሞ ማህበራዊ ቀውሶችን ይፈጥራል። ጦርነትን ግጭትን እየተፈጠረ ያለው ባለመደማመጣችን ምክንያት ነው ብለ ነበር ሰፋ አድርገ ያነሳህልንና እንዴት እናከመው? ያለመደማመጥ ችግራችን እንዴት እንፍታ? ወይስ እንዴት ማዳበር አለብን? መደማመጥን እንዴት እናዳብር የሚለውን ደግሞ እንየውስኪ። በጣም ጥሩ። መደማመጥ በክህሎት የሚያድግ በልምድ የሚገዝፍ ነው። አለመደማመጥ ችግር ሆኖ ሲከሰት መድኃኒቱ መደማመጥ ሆኖ እናገኘዋለን። ይህን ያለመደማመጥ ችግር ለመቅረፍ ከሚያስችሉን ነገሮች መካከል አንዱ ለምንሰማው ነገር በሙሉ ንቁ መሆን ነው። ንቁ ንቃት ይፈልጋል። የውስጥ ንቃት ያካባቢያችን የሚፈጠሩ ነገሮችን በአይኖቻችን ተቀርጸን ወደ አይምሮ እንደምንወስደው ሁሉ በጆሮአችን ደግሞ የምንሰማቸውን ሁሉ ነገሮች ወደ ልባዊ ማንነቶቻችን ወስደን ችግር ከሆነ ችግሩን ለመቅረፍ መልካም ነገር ከሆነ መልካም ነገሩን በመስራችነት ለሰዎች ሁሉ በመንገር የተሻለውን ነገር ለመፍጠር ያስችላል። ስለዚህ ንቃት ትልቅ ነገር ነው። ስናዳምጥ ሰዎችን እናዳምጣቸው ንቁ ሆነን ካንተ ጋር ነኝ እኮ አብሬህ ነኝ የሚል አይነት በተለይ በማዳመጥ ሂደት ውስጥ ምንድነው ስሜቶቻችን ሲገናኙ ይታወቃል። ይህ ስሜት በስሜት ምናንጸባርቃቸው ነገሮች በሐሳቦቻችን ስንዛመድ እኮ ደስ ይላል። ይህ ውስጡ ራሱ ያዳመጠን ወይም የሚናገረው ነገር ከውስጣችን ከሆነ ተመስጦን ይፈጥርብናል። ንቃት ከሌለን ግን ተመስጦ የማይፈጥርም ምንም ስሜት የለንም፣ ምላሽ የምንሰጠው ነገር አይኖርም። ይህ እንዳይሆን በዋናነት ንቃት መያዝ አንዱ አስፈላጊ ነገር ነው። ከዚህ በተጨማሪ አይምሮአዊ ምስልን መፍጠር ነው። አይምሮአዊ ምስልን መፍጠር ለምናዳምጠው ነገር ሰው የሚናገረው አክብሮን
ይማርበታል ሊለወጥበታል ብሎ ወይም የሚፈልገው መረጃ ለኛ ለመንገር ለማጋራት ፈልጎ ስለሚሆን ለሚነገረው ነገር በአይምሮአችን መዋቅር ውስጥ ወስደን ምስል መፍጠር እንዲህ የሆነ ያለውኮ እንደዚህ ስለሆነ ነው በዚህ መልኩ ማየት ይቻላል በዚህ ሁኔታ መረዳት ይቻላል ትርጉሙ እንዲህ ነው ይያልን ትንተና እየሰጠን መሄድ ተገቢ ነው ያ ውስጣዊ ትንተናችን ደግሞ የሚነገረው ነገር የበለጠ እንድንጓጓለትና እንድንፈልገው ያደርገናል በዚህም አይምሮአዊ ምስል መፍጠር ትልቅ ዋጋ አለው ለማዳበር ከመያዝ ሌላኛው ነጥብ ጉጉት መያዝ ነው የምንበላውን የምንጠጣውን የምንለብሰውን ሁሉ አጓጉቶን ወደነው መርጠነው እንደምን ተቀመውና እንደምን ለብሰው ሁሉ የምንሰማው ነገርም ሊያጓጓን ይከባል መልካም መረጃ ህይወታችንን የሚለውጥ ስራችንን የሚያቀና ማህበራዊ ስርዓቶቻችን የሚያዳብር የችግሮች መፍቴ የሆነውን ነገር በሙሉ ወደ ውስጣችን ስናስገባ ምላሽ ለመስጠትም እንዲያመቸን ስለሚያደርገን ጉጉት መያዝ ጉጉት በውስጥ ያለን ተነሳሽነት በውስጥ ያለን ጥንካሬ በውስጥ ያለን ለነገሩ የምንሰጠውን ትኩረት በአጠቃላይ ማሳደግ ተገቢ ሆኖ እናገኛለን ከዚህ በተጨማሪ እሴቶቻችን መከተል ነው እሴት ምንድነው እሴቱ የነግግር እሴት የመደማመጥ እሴት አለን በባህል ውስጥ የካልቸራል ቫልዩስ ተብለው የሚጠሩ ወይም ባህሉ ይዟቸው የመጣ ነገሮች አሉ ማን ቀድሞ ይናገራል አንድ ሰው በቀደም ተከተል በእውቀትም ሊሆን ይችላል የተለያየ አንጻራዊነት ይኖረናል እውቀታችን እኩል ላይሆን ይችላል አንድ ሰው እንደውም መደማመጥን ከመያዘቡ ነገሮች መካከል አንድ አዋቂ ሰው ለህፃናት ምን መንገር እንዳለበት ካልተረዳ ችግር ነው አዳምጡትም ቆይታቸውም ትኩረታቸውም ሌላ ሊሆን ይችላል ግን እውቀት ቢኖረን እንኳን ያንን እውቀት ከሰዎች የምናገኝበትና እኛም ከሌሎች ሰዎች የምናስተላልፍበትን ሁኔታ በደንብ ወደሚፈልገው ነገር ወደ ዓላማችን ወደ ግባችን ወደ ስኬታችን የሚያመጣን የሴቶቻችን መጠንከር ሲቻል ነው መከባበርን መገንባት መቻል መገንባት መከባበርን ማድነቅን ሰዎችን መውደድን መላበስ ይኖርብናል ይሄ መታዘዝ የሚመጣው በነገራችን ከማድመጥ ነው እንዲህ አድርግልኝ እንዲህ ይሁንልኝ ቢለን አንድ ሰው መደማመጡ ካለ ወደ ምን ወስደዋለን ወደ በጎ መታዘዝና ሰዎችን ወደ ማስደሰት እንመጣለን ስለዚህ እሴትን መከተል በጣም አስፈላጊ ሆኖ እናገኛለን እዛውጭ ግብረ ገባዊ መሆን ተገቢ ነው ለማድመጥ ግብረ ገባዊ መሆን በሀገራችን ኢትዮጵያ በብዙ ሁኔታ ሲታይ ከጊዜ ወደ ጊዜ ግብረ ገብ ቀንሷል ግብረ ገብ እንዲሆኗል ተብሎ እንሰማለን እና ያለን በማህበረሰባችን መካከልም ያለ መጻፍ ትምርት ቤት ሲቀየር እናስተውላለን በብዙ ጊዜ ነገር ግን ይሄንን ግብረ ገብ سنሰራው ምን ሰራበት ሁኔታ ለሰዎቹ መጀመሪያ አክብሮት መስጠት እንዳለብን ካመንን ሰውን ክብር ከሰጠነው ማድመጥ እንጀምራለን ሰውን ክብር ካልሰጠነው ምንም አይነት ይሄ መርህ እናወጣለት ራሱ ሰው አያዳምጥ መርህ አይደለም ሰውን በዋናነት አድማጭ እንዲሆን የሚያደርገው ግብረ ገባዊ ውስጣዊ ስሪቱ ለሰዎች የሚሰጠው ዋጋ ነው እንዲያዳምጥ የሚያደርገው ከዚህ በተጨማሪ ትልቁ ነገር አይምሮን ክፍት ማድረግ ተገቢ ነው አይምሮን ክፍት ማድረግ አይምሮአችን በመዝጋታችን ምክንያት የመጣውን ችግር አይምሮአችን ክፍት በማድረግ ማረም ይቻላል ይህ ከማድመጥ ጋር ሰፊ የሆነ እንትን አለው ግንኙነት አለው አንድ ሰው በሰዎች የሚያዳምጡትን ሐሳብ ከውስጣቸው የሚንጸባረቀውን ስሜት በድርጅት የኖሩትን ነገር እየነገሩት እያስረዱት ከሆነ በደም አይምሮዎችን ከፋፍቶ ማስገባት ተገቢ ነው ማድመጥ የሚቻለው ክፍት ሲሆን ነው አይምሮይ ክፍትነት እንዲኖር ወይም ይሄ ኦፕን ማይንድ የሆነ ሰው እንዲፈጠር ኦፕቲሚዝም ትልቁን ደረጃ ይዛል ኦፕቲማል ብሩህ መሆን አውንታዊ መሆን በመለከቶቻችን ቀድመን በራችን ከመዝጋት አይንዲል ሊሉን ፈልገው ነው ተዋጨባክ ምናምን ማለት ሳይሆን ማንኛውም ሰው ቢናገር በቤተሰባችን በሥራ ቦታችን በማህበራዊ መስተጋብራችን በየትኛውም እንቅስቃሴዎቻችን መካከል አይምሮን ክፍት ማድረግ ለማዳመጥ መሞከር ትልቁን የሆነ አንዱ የማዳመጥ ማነታችን ከፍ እንዲል የሚያድር ሆኖ እናገኛለን የስሜት ብስለትን ለመገንባት ይጣጣቀናል ይይዛል ማለት ነው አይምሮ ክፍት የሆነ ሰው በነገራችን በስሜቱ ብስለት ከፍተኛ ነው በአለም ላይ ከሰዎቹ ተግባብቷል ስኬታማ ሆኗል ተብሎ የሚታመነው የስሜት ልህቀትን ሲያዳብሩ ወይም ኢሞሽናል ኢንተለጀንስ ተብሎ የሚጠራውን ከፍ ያለ ጥንካሬ ሲኖራቸው ነው ሰው ውቀት ሊኖረው ይችላል ልምድ ፍላጎት ብዙ ነገር ሊኖረው ይችላል የስሜት ብስለት ከሌለው ግን ከሌሎችም አይማርም እሱ ያለውን ነገር ሌሎች ማስተማርም አይችልም ይሄን በመሆኑ በእያንዳንዱ የአይምሮ ዝግጅቶቻችን ውስጥ የስሜት ብስለቶቻችን መያዝ ከፍተኛውን ድርሻ ይዛል ከዛ በተጨማሪ ለመማር ዝግጁ መሆን ተገቢ ነው ለመማር ሰው
ከሚያቸው ነገሮች ብዙ መረጃ ይሰበስባል ከሚሰማቸው ነገሮችም በሙሉ ብዙ ነገር ይማራል ይወስዳል ስለዚህ ያስተምረኛል ብሉ ማሰብ አይምሯችን ገና ነገሩን ሲሰማው ነገሩን ሲወስደው ወደ ውስጡ ሲያጠራቅመው ያስተምረኛል ለምሳሌ እኛ ባለንበት አሁን ይባለውበት እድሜ ህፃናት ያስተምሩኛል ካልኩኝ ህፃናትን ማዳመጥ ይኖርብኛል ህፃናት ያስተምሩናል አው በርግጥም ያስተምሩናል ከህፃናት ማንማረው ነገር የለም ፍቅርን ትትናን ግልጽነትን በጎ መሆንን ሰውን መውደድን ርህራሄን በጣም ብዙ ነገር እንማራለን ይሄ ያስተምረናል ካን ደሞ ከነሱ አንደበት ከህፃናት ለዛ ከብላቴኖቹ የሚወጣው ንግግር በአጠቃላይ ምማርግ ይኖርብናል ማዳመጥ ይኖርብናል ለምን ስለሚያስተምረን በየትኛውም እድሜ ላይ ያሉ በየትኛውም የውቀት አድማስ የልምድ ሁኔታ የማህበረሰብ ስሪት የማህበራዊ ተግባቦት እንዲሁም የማህበራዊ መስተጋብር ላይ የምናገኛቸው ሰዎች በአጠቃላይ ያስተምሩናል አንድ ጉዳይ እኛን ያስተምረናል ካን ሰዎችን እናዳመጣቸዋለን ማለት ነው ወደው ሲገባ ወደኛነት ሲመጣ ምን ስለሆነ ያኔ ለውጠናል ወደ ምን ፈልገው ግብና ስኬት ያመጣናል ለምሳሌ ተናጋሪዎች የሚናገሩት ተናጋሪ ስለሆኑ ብቻ አይደለም የሚያስተላልፉት መልእክት ስላላቸው ነው የሚያስተላልፉት መልእክት ደግሞ ወደ ሰዎች መድረስ የሚችለው አድማጭ ሲያገኙ ነው ያ ማድመጥ መማር የሚፈጠር ከሆነ እኛ እንድንማርበት በማሰብ ራሳችን ዝግጁ ማድረግ ስለዚህ መማር ለመማር ነው የሚያገለግለኝ ብሎ አንድ ሰው ራሱን ማሰብና ለመማር ዝግጁ መሆን የማድመጥ ክህሎትን ከፍ እንዲል ያደርጋል በተጨማሪነት ወደ ልጆች እንመጣለን ልጆቻችን ገና ከህፃንነት ዘመናቸው سنቀርጻቸው አድማጭነትን ማለማመድ ተገቢ ነው አይ ተናጋሪነትን ብቻ አይደለም አሁን በራስ መተማመኑ እንዲዳብር ሐሳቡን እንዲገልጽ ስሜቱን እንዲያንጸባርቅ ተብሎ ልጅ ለመናገር ይፈቀድለታል ጥሩ ነው በጣም ይበረታታል ወላጆችም ይሄን ማድረጋችን ማድረጋቸው በጣም ጥሩ ነገር እንደሆነ ይተኮርበታልም ይመሰገናል ነገር ግን ከማድመጥ ቀጥሎ መናገር መቻል የሚያስፈልግ መሆኑን መንገድ ተገቢ ነው ላይ ላይ የሚናገር ሰው ላይ ላይ ነው የሚቀርው ላይ ላይ ብቻ አይደለም ከውስጥ አድምጦ ተብላልቶ ተናግሮ ለምሳሌ ማዳመጥ የራሱ ሂደቶች አሉት የመጀመሪያው ምንድነው ይሄ መልእክቱን መቀበል መቻል አለብን ከመቀበል መረዳት ከመረዳት ደግሞ ባይምሯችን ማስተዋወስ ብሎም ማብላላት ከማብላላት ይሄ ጉዳይ በጎ ነገሩና መጥፎ ነገሩ ይሄ ነው ብለን መገምገም መቻል ከመገምገም መጨረሻ ሻለ ምላሽ መስጠት ነው እነዚህን ቀደም ተከተሎች ይከተላል ልጆችም እንዲህ አይነቱን ክህሎት ገና ከወላጆቻቸው ጋር ገና ከጓደኞቻቸው ጋር በህፃነት ዘመናቸው ሲያድጉ አድማጭነታቸውን እንዲያሳድጉ መርዳት ትልቁ የመደማመጥ ማህበረሰብን የመደማመጥ ማንነትን የመገንባት ሂደትን ሊያመጣ የሚችል ነው ከዛ ውጪ የጋራ ጉዳዮችን ማስተዋል የጋራ ይሆኑ ችግርም ያመጡ ደግሞ ችግር ባይሆንም ደግሞ ስኬትም ይሆን ነገሮች ላይ ትኩረት መስጠት ለያንዳንዱ በጋራ በማህበረ በምንኖርበት ነገር ላይ ትኩረት ሰጥተን ለሰዎቹ ቦታ ሰጥተን ማድመጥ መቻል ራሱ ትልቁ ነው ይሄን ለማድረግ ደግሞ ራሱ ክህሎቱን ማዳበር ተገቢ ነው ራሱ ማድመጥ ክህሎት ተብሎ የሚጠራው ማሳደግ ትልቁ ድርሻ ይይዛል እኒህና መሰል በግለሰብም በማህበረሰብም በተለያየ መስተጋብር የምናደርጋቸው እያንዳንዱ እንቅስቃሴዎቻችን የአድማጮች እንድንሆን ችግር እንድፈታ በጎን ነገር እንድናበረታ የማድረግ ተጽኖ አውንታዊ ተጽኖ አላቸው በጣም ጥሩ ሙሌ ሰፋ አድርገን የገለጽከልን ምንድነው እንዴት እንገንባ ሚሎን የተለያየ ስብና ግንባታን በማድረግ የሰዎችን ችግርን ደራስ በመውሰድ እና የተለያየ ስሜት ብስለቶች ግንባታን ማድረግ ለማህበረሰብም ሚሎን ነው ሰፋ አድርገን የገለጽከልን እንግዲህ ውድ ተመልካቾቻችን ስትከታተሉት የነበረው የትግጾች ፕሮግራማችንን ነበር ዛሬ ደግሞ ያለመደማመጥ ችግሮችና መፍትሄዎችን በተመለከተ ነበር ሰፋ ያለ ውይይት ከእናንተ ጋር ያደረግነው በዚህ ውይይታችን ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን አብራናችሁ የነበርነው እኔ የሩሲ ሳይና ሙሉ አዳም ታምሩ ነበር ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱ